የራሱ በቀደደው መንገድ እንዲጓዝ ሁኔታውን አመቻችለት። አልከባኝም። እንዴት ነው እናመቻቸው? የሟቹ አባት ፍትህ ለማግኘት የጀመሩትን ጥረት እንዲገፉበት እናግዛቸው። ሁኔታውን አመቻችላቸው። ተኔን ቢሰማስ? ሱንቶ በተለመደው ጥንቃቄና ምስጢር እንሰራዋለን። ምን ነው? ወይዘሮ ቅድስትንም አንደላ ከታቀል እነክ እንዴ ኮናችሁ? የውነት ጉዳዩን ይዘን መቀጠል የምንችል ከሆነ በጣም ብዙ ብር ሊያስወጣው ሊያስከፍሉ ይችላል። ገጭው የባለስልጣን መኪና ስለሆነ ምርመራችንን ባጠናከርን ቁጥር ከባባድ ፈተኖች ወደኛ ሊቀርቡ ይችላሉ። ያንን ሁሉ ነገር እንደምንም ተቋቁመን ካለፍን በኋላ መጨረሻው እኛ እንደጠበቅነው ላይሆን ይችላል። ታዲያ ያን ሁሉ ገንዘብ አውጥተው ያን ሁሉ ጥረት አድርገው ሂደቱ የሚጠይቀውን ጫና ሁሉ ተቋቁመው ከነዚህ ነገሮች ሁሉ በኋላ ፍትህ ሳናገኝ ልንቀር እንችላለን። አባባ እንኳ የህግ ድጋፍ ፈልገው ህግ ቢሮ ሄዱት ለምን ይመስላል? መረጃው እንዳጣራሁት ከሆነ አባትየው የልጃቸውን ገዳይ በግላቸው ፍርድ ቤት መክሰስ እንደሚችሉና እንደማይችሉ ለማጣራት ይመስለኛል። ጠበቃው እንደነገረኝ ደግሞ ገብረ መድን በተለይ ኤላ ከምትባል ጠበቃ ጋር ለየት ያለ ግንኙነት እንዳለው ደርሼበታለሁ። መንገሻ ከኛ ጋር ነው። በሳ ብራቮ! ኦ ትልቅ ድል! ምንድን ነው ችግራችሁ? እኔን መክሰስ የምትፈልጉ ከሆነ ፍርድ ቤት መሄድ ትችላለን። ፍርድ ቤት ከገባን ወህኒ ገብተህ በስብሰ ነው የምትቀር። ስጦታው ታክስ ከፍለ ታውቂው። እኛ በየትኛው ኔትወርክ ስር እንደተጠለል ከምናውቀው ነገር ለማንኛውም የጀመርከውን ዘመቻ በማያንሰራራ መልኩ ዛሬውኑ ካልገደልከው ድጋሚ መተን አናናግረህም። የገቢዎች ሰዎች መተን አናናግረህም። እንዴና ማርቆስ ሰላም ነው? አንዶ ጌቴ ስራ ጥሩ ነው? ሁሉ ሰላም ነው ጌቴ። ላስጠራ ያሰብኩኝ ነበር እንኳን አገኘው። እሺ ጌቴ። ያደረክ ያለውን ከፍተኛ አስተዋጽኦ ባንክሮስን መለከተው ቆይተናል። እንዴት ነው የተወለድክበትን አካባቢ በቅርቡ ሄደህ አይተው ታውቃለህ? አዎ ከሶስት ወር በፊት እዛው ነበርኩኝ። ጥሩ። ከአካባቢው ጋርስ ያለ ትውውቅ እንዳለ ነው? ቤተሰቦቼ እዛው ስለሆኑ ሁሉ ጊዜ እየሄድኩ ነው የምጠይቃቸው። ጥሩ። ስለዚህ የተወለድክበት አካባቢ ላይ ስራ ብንመድብስ ምን ይመስላል? መንግስት የቱን ቦታ ቢመድበኝ ደስ ብሎ ይሰራሉ። ጥሩ። ስለዚህ ያደግክበትን አካባቢ በአስተዳዳሪነት ብታገለግለው ምን ይመስላል? ጌቴ በጣም ነው ደስ የሚለኝ። አመሰግናለሁ። አይገባም ማርቆስ። አንዳንድ ባለስልጣናት ሹመቱ ይበዛበታል ይቅርበት ቢሉም እኔ ግን አይ እንደውም ያንስበታል እያልኩ እየተከራከርኩኝ። አመሰግናለሁ ኪቲ፣ አመሰግናለሁ። በጣም ነው የማመሰግነው። ምንም አይደል። ለማንኛውም ከሚቀጥለው ወር ጀምሮ ያደግክበትን አካባቢ በአስተዳዳሪነት ታገለግለዋል። አመሰግናለሁ። የልፋት ውጤት ነው ማርቆስ። በነገራችን ላይ እኔ ታማኝ ሰው ወዳለሁ። በዚህ ታማኝነት ከቀጠልክ ደግሞ ከዚህ የበለጠ ስልጣን ሁላ ታገኛለህ። አረ ጌቴ ምን ሰራው ብሎ ነው ግን ጌቴ? ዋናው ነገር ታማኝነት ነው። እሺ እሺ ጥሩ። እሺ እሺ። የጠፋ ሰው ምን
ማን ከማን ጋር ይጋፋል ብለሽ ነው? ኪዳኒ ማንን ፈርቶ? እንቺ ባለስልጣን ነሽ? አዎ ባለስልጣን ብቻ ሳትሆኚ መንግስቱም ሆነሻል። ደግሞ ቤተ መንግስት እንዳፈርግል ተገኝን ሾፌር ወዲያው ድብልሽ እንዳስፈታሽ ሰማሁ። አዲስ አበባ ደግሞ ላይ ደብቅ ሳሳትኩ እንዴ? ተንኮለኛ ነህ አንቺ። እና ተገኝ ተገኝ አንተ ሙረጅ ነው። ተገኝ አሁን እንዴት እንደሚያይን ታውቂያለሽ አይደለ? መደበቅ የፈለገው ነገር አለ። ይህን ማወቅ አቅቶሽ ነው? እኔ ምንም አላውቅም። እንደምታውቂ እኔ የማውቃለሁ፣ አንቺ ታውቂያለሽ። ቅድስት ምን አድርጊ ነው የምትለኝ? ምንም ግን አድርገው አልክ። ብቻ ነገሩ አንቺ ማዛ አይደለሽ። ያዛሱ አይደለሽ። ያም ሆኖ ጥንቃቄ አድርጊ። አልጠበቅሽውና ባላሰብሽው ጊዜ ነው የሚደርስብሽ። ይህን ስስት አታውቂውም። አንድ ያለቀች ጉዳይ አለች። እሷን እስከጨርስ ልታገስ ብዬ ነው። ጥንቃቄ አድርጊ። ሄሎ ደረስ። እሺ ኪዳኒ ያስፈልገኛል። ጥንቃቄ አድርጊ። ደህና ነው አባባ? እንቁ እኔ እንጃ ልጄ፣ አስቸገርኩሽ አይደለም? እንዲያውም ስራዬን አይደል እንደ እየሰራ ያለሁት። ቢሆንም ምን እየተሰራ ነው? የልጄ ጉዳይ ምን ደረሰ? ልጄ መረጃ እያሰባሰብን ያለ ነው። የልጄ ጉዳይ እንቅልፍ ነሳኝ። ምንም ስራ የሰራሁለት አልመሰል አለኝ። አረ ከበቂ በላይ እየሰሩ ነው ያሉት። ምን ሰራሁለት ልጄ? በጭራሽ ተሞክሮ የማያውቅ ነገር ነው እየሰሩ ያሉት። የአቃቤ ሕግን ቦታ ወስደው አንድ ከፍተኛ የመንግስት ባለስልጣንን ተጠያቂ እያደረጉ ነው። ልጄን የገደሉ ሰዎች መያዝ ካልቻሉ ምርመራው ምን ዋጋ አለው ብለሽ ነው? ልጄ እኮ እስካሁኗ ጊዜ ድረስ እንግዳ ማረፊያው አካባቢ ቁጭ ብሎ እየጠበቀኝ ነው።
በቃ ላስቆያችሁ። እሺ ተነስ ሜድ በቃ። አባባንቁ አቤት። አሁን ያሉበት ሁኔታ በፍጹም ልካል። አሁኑኑ ማቆም አለው። እንብልህ እንድታረጋግልኝ ፈልጋለሁ። ይሁን ለዚህ ስልክ ቁጥር ደውልና ዶክተሯን አናግራት። እኔ እንደላኩ ነገራት። እና አቶንቁ አፋጣኝ ቀጠሮ እንዲያዝላቸው ጠይቃት። እኔ አሁን ደውላታለሁ። ምንም እንድታረጋ አይደለም። አባባንቁንና ዶክተሯን ካገናኘ በኋላ ምትላችሁን ነገር አድርጋችሁ መልሰን እንገናኛለን። እሺ ኖ ኒድ እሺ ናመስግናለሁ። ቪዲዮው እየዘገበው ምን እንዳለ ነገሮች እየተካረሙናቸው። በዚሁ ከቀጠለ ሂደቱ ይበልጥ እየከረረም መጣ ይመስለኛል። እና አልፈራሽ? ለምን ዘሚ? አሪ እንጃ ሰዎች ያስፈሩ? ዘሚ ስራችን እኮ ከብዙ ሰዎች ጋር ሊያገናኝ ሊያጋጭ እንደምችል አጥቀ አውቃለሁ። ነገር ግን እነዚህ ሰዎች እጅግ በጣም አደገኛ ሊሆኑ ይችላሉ። ምናልባት ለክልቱን ትችላለህ። እና ማለት ምን ለማድረግ አሰብሽ? ምንም አንዴ ቆይኝ እኔ ጌታ። ና ቤት እባክሽ። አንዴት መጪ? መጣውሽ ዘሜ አሉሊ። በቃ መልሼ ደውላለሁ። እሺ አሁን እየጀመርን ነው፣ በኋላ እንነጋገራለን። እሺ እኔ ቆንጆ ላቪ ላቪቱ። የስ ቦስ። የሆም ሰዎች መጣ ነበር። የም ሰዎች? የመንግስት ሰዎች። ምን ይሉ? በደበበ ግድያ ዙሪያ የጀመራችሁትን ምርመራ ዛሬውን እንድታቆሙ ላስጠንቀቀኝ። ምን? ለምን? ጉልበተኞች ስለሆኑ ነው።
እናንተ ምን አልካችሁ? ዳኒ ወንዲላና ብቻ ማለት ፕሪቪስ ፈልጋለሁ እንዴስ ከተነገ ኦኬ ማጣ ምርመራው ለጥቂት ጊዜ ጋፕ እናደርገው ምን ይመስልሻል እንዴ የክስ ማመልከቻ የምናስገባበት ቀን እንደደረሰ ያውቅ አውቃለሁ እና ታዲያ እናማ መርመራው ለጥቂት ጊዜ ጋፕ አርገን በመሃሉ የሆነ ነገር ይፈጠራል ብለን ተስፋ ማድረግ ነው ወይዘሮ ቴልታ በፍጹም ይሄንን ማመን አልችልም አስናለሁ ምን እንደተፈጠረ ማወቅ አለብኝ ኮቦስ እዚህ መተው የሄዱ ሰዎች ምን ማድረግ እንደሚችሉ አንቻታውቂም አላውቅም ይሆናል ነገር ግን አሁን እየተነጋገርንበት ያለነው ጉዳይ እጅግ በጣም ግልጽ ነው አክሽ ተረጋጊ ኤልዳ ጥሩ ጉዳዩን ይዘን መቀጠል ማንችል ከሆነ ለባለ ጉዳዩ ደውለን ጥብቅና ማንሳታችንን ማሳወቅ ይኖርብናል ያን ያህል ቀላል አይደለም ያን ያህል ቀላል ነው እኔ ሳላቅ አንተ የምታቀው ነገር ከሌለ በስተቀር ያን ያህል ቀላል ነው ምን አለ ለጥቂት ጊዜ በዝምታ ብናሳልፍ ማን በሰጠን ስልጣን በማን ኃላፊነት ማን በሰጠን ስልጣን ነው እሱን ምናረጋ? የደንበኛችንን ፍላጎት ጥቅማቸው ሊጎዳ የሚችል ምንም ነገር ማድረግ እንደማንችል ከኔ አልፎ አንተ በደም ጠንቅቀህ ታውቃለህ። ሌላ ምትለኝ ነገር ከሌለ ልሂድ። ቆይኝላ ሸልዳ አቶን ቁንጠርተሽ ጥብቅናችን እንደሰረዘ ነገርያቸው ምክንያቱም ምን ቢሉ ይምልላችሁ የሆነ ምክንያት ፈጠሪ ምን ለጥብቃ እንዲዙ ነገርያቸው ያን ማድረግ አልችል ለምን እዚህ ጉዳይ ላይ አንድ ያልገባኝ ነገር እንዳለ እየተሰማኝ ነው እኔ ያን ማድረግ አልችል አንተ ደውለህ ነገራቸው ዳንኤልን ወስልት ነው መጣነሰው ተነጋግረን ጨርሰን ይላል እንዴ አምራ ምንድን ይጨርስ ነው እሺ መነጋገር ካልፈልክ ችግር የለም ሳኔ ነው ከብራለሁ አዎ መነጋገር አልፈልግም ግን ለምን ምን ሆነሻል አምራ ለምን አትይኝ ምክንያቱም ማወቅ ፈልጋለሁ ምን የምታውቅ ነገር አለ በቃ ይማለት አልችልም እንዴ ያለ ምክንያት ስም ብሎ የሚበቃ ምክንያት ይግድ ያስፈልጓል አሁን ለልክ ሰዎች ሆነ እንዳን ያለ ምክንያት እንዴት ነው ዝም ብለን እናቆሙ እሺ ካንቺ ጋር መቀጠል ሰለቸኝ ልበልሽ በለኝሽ ግን ለምን ወይ ጣጣ ላንቺ የነበረኝ ስሜት ተንጠፍጥፎ አልቋል ብለሽስ እንደ ምክንያትነት ተቀበለዋለሽ እንዴት ነው አብረን የጀመርነው ነው የፍቅር ጉዞ ብቻ አንዝም ብለን ተጫርሰው እንዴ ፍቅር ስራ ነው እንዴ እኔ እንደዛ አላልኩ እንዴ ያው ነው የሆነ ያለው ነገር ፍቅር አይደለም እሺ አሁን ምን ዳርግልሽ ነው ፍቅር እንዴ ያፈቅራለሁ እሺ ምን ልሁን በናፍቆት ተሰቃየው እኮ ዳንዬ ምንም ላረግሽ አልችልም በቃ አዝናለሁ አን የከዚህ በኋላ ላይ አው ባንተይ ደስ ይለኛል ዳን የምን አርገኝ ነው ግን ለዚህ ጨከንክብኝ ጨክኝብሽ አረም ከሌላ ሴት ፍቅር ስለያዘኝ ቆይ እንዴት ነው ነው ያለው ከሌላ ሴት ፍቅር ምይዘ በእናትሽ ከህይወቴ ውጪልኝ ከዚህ በኋላ እየተከታተልሽ እንድታስቸግሪኝ አልፈልግም ዳን እሺ ቆይ አንድ ጊዜ ላናገር
ምንም ማወራ ነገር የለኝም አምራ ለምንድን ነው ማጥኝ ኡፋ እንዴት ነው እንድም? ጤና ስትልም ልታዘዝጋሽ? ናስኪ ሰሞኑን እዚህ አካባቢ የመኪና አደጋ ተከስቶ ነበር። አዎ፣ ወድማታ እዛ ተከስቶ ነበር። አንተ በዛ ወቅት ስራ ላይ ነበርክ? አዎ። ግጭቱ እንዴት እንደተከሰተ ታስታውሳለህ? በትክክል አላስታውሰውም ጋሽ። መኪናው ምን አይነት ነው? መኪናው ጥቁር ነው። በመኪናው ውስጥ ስንት ሰው ነበር? እኔ በትክክል ማስተዋውሳቸው ሁለት ናቸው። እኔ ግን የደረሰኝ መረጃ አራት ሰው እንደነበረ። ሁለቱን ነው ማስተዋውሳቸው ጋሽ። አንተ በወቅቱ በትክክል የት ጋር ነበርክ? እዚህ ነው። ግጭቱ እንደተከሰተ እየሮጥን ወደዚህ መጣን። ጥሩ መረጃ ሰጠኝ። በጣም አመሰግናለሁ። ምንም ችግር የለውም ጋሽ። ቅድም እንደነገርኩ በቅርቡ ለከፍተኛ ቁም ነገር ስለምትፈልግ ካሁኑ መዘጋጀት መቻል አለብህ። እሺ። በቀጣይ የሚሰጠን ስራ በውጤታማነት እንድጨርስ አሁኑኑ ስልጠና ቦታ ሄደህ ስልጠናን ትወስዳለህ። እሺ ጌቴ። ተሰማ አብሮት ሄዳል። እሺ። ጉዟችሁ በጣም በጣም ምስጢራዊ ነው። ማንንም ሰው እንዲያውቀው አይፈልግም። ማርቆስ መሳሪያን ይዘት ሄዳል። ስልጣናውን አጠናቃችሁ እስክትመለሱ ድረስ ያለውን ወጪ በሙሉ መንግስት ይሸፍናል። ስልጣናው ሲጠናቀቅ የሚሰጣችሁን ፈተና በውጤታማነት እንድታሸንፉ ስልጣናውን በሚገባ መከታተል መቻል አለባችሁ። በስልጣናው ቦታ ላይ ካሉ ሰዎች ውጪ ከማንም ጋር ስልክ እንድትደዋወሉ አንፈልግም። እሺ ጌቴ። እናልባት ግን ድንገት ስልክ መደወል ብትፈልጉ እነዚህን ስልኮች ተጠቀሙ። ለብርቱ የመንግስት ስራ ስለሆነ የምትሄዱት እዚህ ከተማ ውስጥ ያለ ማንንም ሰው ስለ ጉዟችሁ እንዲያውቅ አንፈልግም። ቤተሰብም ቢሆን ጌቴ። በደፈናው ለስልጠና ወደ ካምፕ እየሄድን ነው ብትሏቸው ብቻ ይበቃል። ተሰማ መኪና ተዘጋጅቷል። ማናቸውም አይነት ችግር ካጋጠማችሁ ደውሉልኝ። ጥያቄ አላችሁ? በጣም ጥሩ። ስልጠናውን በሚገባ ተከታትላችሁ የመስራ ቤታችሁን ስም እንደምታስጠሩ እርግጠኛ ነኝ። አደራ።
ሃይ ኤልዳ። ሃይ ፓፒ። ቀደም እኮ ቢዚ ነበርኩ ለዛ ነው ያደንሰውት። እኔም ገምቻለሁ። እና ምን አዲስ ነገር አገኘ? እንደውም እሺ ችግር የለም። የጊዜ ጉዳይ ነው እንጂ ማግኘታችን አይቀር። ተበቃውን ለማናገር ሞክሬ ነበር። እሺ ለመተባበር ፈቃደኛ አልሆነ አለ። ይገባኝ። የሆነ ጠቃሚ ነገር እንደሚያውቅ ግን ከሁኔታው መገንዘብ ችያለሁ። እንዴትስ? ለጥያቄ መልስ ሲሰጥ አውቃለሁ ወይም አላውቅም በሚል አይደለም። አላ አይደል? አውቃለሁ ነገር ግን አናገርም ነገር። አዎ። ይገባኝ ታዲያ። ትንሽ ጊዜ እንስጣ። እሺ እንዴ። ኋላ ላይ ደውልሻለሁ። መሄድ አለብኝ። መልካም። ስማ እዚህ ሊስትሮሞት የሰጠንን አጋጣሚ ተጠቅመን ተገኘን እስከመጨረሻው መግፋት አለብን። ዓለም እንደዚህ ናት። ያንዷ በሳል ለሌላው ጥሩ ተስፋ ጥሩ አጋጣሚ ነው። ይህን ያገኘነውን አጋጣሚ በዋዛ ልናጣው አይገባም። እንደለመደው ለሁለተኛ ጊዜ ከዚህም እንዲያመልጥ አልፈቅድለት። ሰማኛል? አዎ እየሰማሁ ነው። አንተ ጋር ነኝ። ራሱ በቀደደው ጎዳና በፍጥነት እንጓዝ ማድረግ አለብን። እሺ እናደርጋለን። ተገኝን ለመቅበር ሁሉን ነገር እጃችን ላይ ያለውን ሁሉ ነገር አሟጠን መጠቀም አለብን። እሺ በእኛ ድክመት በእኛ ንዝላልነት ከዚህ እንዲያመልጥ አልፈቅድለትም። እንታረግልኛል ለመሰለ ግጭቱ በተከሰተበት ጊዜ መኪናውን ያሽከረክር የነበረው ተገኝ ነው። ታፈሰች ከጎኑ ተቀምጣ ነበር። ይህንን ደግመ ደጋግመ በከተማ ውስጥ ይህን ወሬ መነዛት አለበት። በተለይ ደግሞ ትራፊክ ጽሕፈት ቤት አካባቢ ትራፊኮቹ እንደተሳሳቱ እንዲያውቁና እርስ በርሳቸው እንዲጠያየቁ። ኤግዛክትሊ እንዳልከኝ አደርጋለሁ። ላቶ አለባቸው ምደውለት እናገኘዋለሁ። ምን አዲስ ነገር አለ? ማርቆስና ተሰማ ፊልድ ወጥተዋል። ጥሩ ይሄው ነው። መልካም። እንዳልከው ልጆቹ ፊልድ ተልከዋል። አቤት አቶ ኪዳኔ። ልጆቹ ከከተማ ወጥተዋል። እሺ አመሰግናለሁ። እኔም አመሰግናለሁ። አቤት የት ናችሁ? እዚሁ አካባቢ ነኝ፣ ቡና እየጠጣ ነው። የሰውየው ሚስት ጋር መሄድ ተታችሁ አሁኑኑ ቢሮ እኔ ጋር ነው። ለምን? አትልፉ፣ አታገኙትም። ሰውየው ከከተማ ወጥቷል። እሺ የደወሉላቸው ደንበኛ መስመር ስለተያዘ እባክዎ።
ቆይ ለምንድን ነው ስልክ የማይነሳ? ተረጋጊ። ለነገሩ እሱ ጋር ደውልም እንዴ? የደወሉላቸው ደንበኛ መስመር ስለተያዘ እባክዎ። ምን ማለት ነው? ለምን እንደው ስልክ የማይነሳው? ልጄኮ እስካሁን አግዚ ድረስ እንግዳ ማረፊያው አካባቢ ቁጭ ብሎ እየተጠበቀኝ ነው። ዳዊት ዛሬ የሆኑ ሰዎች ህግ ቢሯችሁ ድረስ በመምጣት ያሉትን ሰምተናል። ምን አሉ? አንቺም በጉዳዩ ላይ መግፋት ከፈለግሽ የጠየቅሽውን እንከፍልሻለን። ማስረጃ በማሰባሰብም እንረዳሻለን። ሃይ አምሪ። ኤልዲ ደህና ነሽ? አምራን ደህና አይደለሁም። ምን ሆነሻል? ዳኒን እኮ አገኘሁት። የት አገኘሽ? በስንት መከራ ፈልጌ አስፈልጌ አገኘሁት። በቃ ሽሙን ስራ ላይ ነኝ። ትንሽ ቆይቼ እደውልልሻለሁ። እስከዛ ራሽን አጠንክሪሽ። እሺ በደንብ ራሽን ጠብቂ። ቻው ቻው። ሃይ ዘምቢ። ሃይ ሊ፣ እንዴት ነሽ? በጣም ቢዚ ነሽ እንዴ? ኑ አይደለም። ምን ነው? አይ ቢሮሽ አካባቢ ያለው ካፌ ነበር ያለሁት። ኦኬ እሺ። በቃ ነይ እዛ ማክያቱን ልጣ። እሺ። ስብሰባ ላይ ናችሁ? ኖ ኖ፣ ግባ ተቀመጣዴ። አንድ ጉዳይ ላይ እየተከራከረ ነው። በምን ጉዳይ እየተከራከራችሁ ነው? ስጦታው የአቶ እንቁን ጉዳይ መሰረዙ ላይ እየተከራከረ ነበር። አንተ ምን ትላለህ ታዲያ? ኤልዳ ምን አለች? ኤልዳ አብዳለች። በአሁኑ ኬዝ እኔም ቦን ከኤልዳ ጎን ነኝ። ክርክራችንን እንቀጥልና አንድ ሃይፖቴቲካል የሆነ ጥያቄ ላቅርብልሽ። አንድ የመንግስት ባለስልጣን እዚህ ቢሮአችን ድረስ መጥቶ ፕሮቦኖ ወይም በነጻ ደንበኝነት እየሰራንለት ላለው ሰው ጥብቅናችንን እንድናቆም ወይም ደግሞ ይሄንን ቢሮ እስከ መዝጋት ድረስ እንደሚደርስ ቢነግረን አንቺ ምን ትመክሪናለሽ? በተቻለን አቅም ጥብቅናችንን እንድንቀጥል ወይንስ ባለስልጣኑ ያሉን እንድናደርግ? አይ ቲንክ ሰርካለም ስራ መቀየር ያለብሽ ይመስለኛል። ከረግስ ነው ጓር አንጻር ስናየው ቀላል የሚባል ጥያቄ ይሄን ያልካሳሰበሽ ቦታሽ እዚህ ህግ ቢሮ ሳይሆን መርካቶ ሱቅ ውስጥ ነው። ስድቡን ምን አመጣው? አዘ አልሰደብኩሽ፣ እየጠየቅኩሽ ነው። ህይወቱን አሳልፈው እጅሽ ላይ የጣለን ደንበኛ በገንዘብ ትለውጪዋለሽ ወይስ አትለውጪውም ብዬ እየጠየቅኩሽ። አስቤ የመመለስ መብት የለኝም? እሱማ ለመመለስም መብትሽ። አዘ አትጭ መጮክ አለብሽም በኔ ላይ ሳይሆን በራስሽ ህሊናና ሞራል ላይ ነው። እሺ ጓድ
ጓደኛ የሚሰራው ነገር አሁንኑ እንዲያቆም ካላደረከው ጭንቅላት ለሁለት ነው በረቀስል ብላታን ባርቀበታለች። ያዝኑ ጉዳይ ይገባል መስለኝ። ለኛ የዚህ ጉዳይ መከፋት የምርጫ ጉዳይ አይደለም፣ የሞትና የህይወት ጉዳይ ነው። ወይኔ ስጦታ፣ በዚህ ጉዳይ ላይ መጥፎ ዜና መስማት አልችልም።